ኢትዮጵያ ችግር አሁን እኔ እንደሚታየኝ ከሆነ ብዙ ነገር ለመረዳት ይቻላል። ምን ይደረግ? እንዴት ነው የሚለወጠው? አሁን መቶ አለቃ ደግሞ የነገረነ ለውጥ የሚለውን ነገር እንዴት ነው የሚመጣው ነው የሚል እኔ ከማስተምራቸው ትምህርቶች አንዱ ስለ ለውጥ ነው። ለውጥ ኦርጋናይዜሽን ቼንጅ ኤንድ ዲቨሎፕመንት የሚባል ኮርስ አስተምራለሁ። ስለ ለውጥ ነው ዛሬም ልናገር የምፈልገው። ግን ከዚያ መድረሴ በፊት ኮንቴክስት ብሰጣችሁ ተዋህዶ ነው መሰል የሚባለው በአማርኛ ጥሩ ይመስለኛል። እኔ ኢትዮጵያ ብዙ ጊዜ እመላለሳለሁ። ከዚያ ቤት የለኝም። ላይፍ ኢዝ ሪሊ ታፍ። ምንም ነገር የለኝም፣ ግን ብዙ ጊዜ እመላለሳለሁ። የምመላለስበት ለእናንተ ለአንዳንዶቻችሁ ፈቃደኞች ብትሆኑ ሁለት ነገሮች ናቸው የሚያመላልሱኝ። አንደኛው የትምህርት ቤቱ ጉዳይ ነው። ብዙዎቹ ዩኒቨርሲቲዎች መከፈታቸው ትናንትና ዶክተር ብርሃኑ ይሁን ሳምበዲ ብሏል፣ ወደ 30 የሚሆን ተከፍቷል። ብዙዎቹን ጎብኝቻለሁ። ህጄ እኔ ልቀመጥ ከምፈልግበት ልሰራ ከምፈልግባቸው ሁለት ቦታዎች ነበሩ። አንዱ ጅማ ነው፣ ሁለተኛው ሀዋሳ ነው። ሀዋሳ ይባል ነበር በድሮ አነጋገር። ከሁለቱም ወዳጅ ነን የሚሉ ጓደኞቼ መክረውኛል መሄድ እንደሌለብኝ። ከዚያ ባትሄድ ጥሩ ነው ብለውኛል። በጣም የሚቀርቡኝ ወንድሞቼ፣ አብረውኝ ያደጉ አብሬያቸው ብዙ ስራ የሰሯቸው ሰዎች። ይሄ ኦልሬዲ መሴጅ ሊነግራቸው ይገባል። ግን እነዚህ ትምህርት ቤቶች አስተማሪ በቂ የለም። የሚያሳዝን ጉዳይ ነው። ከህንድ፣ ከናይጄሪያ፣ ከብዙ ቦታ የተቀጥሮ የመጡ ሰዎች እኔ እግዚአብሔር ይመስገን ሄጄ ባስተማርኩ ቁጥር የማስተምራቸው ሰዎች አማራዎች አይደሉም፣ የማስተምራቸው ሰዎች ኦሮሞዎች አይደሉም፣ የማስተምራቸው ሰዎች ጉራጌዎች አይደሉም። ዘ አር ኦል ኦፍ ዘ አባቭ አንድ ሞር። እና ሁሉም ሰዎች እባካችሁ መታችሁ እርዱን ይላሉ። ስለዚህ ልመና አቀርባለሁ ብያለሁ። ይሄው ልመናውን አቅርቤያለሁ። መመላለሱ እኔ በበኩሌ የማስተርስ ፕሮግራም ኢን ፓብሊክ ፖሊሲ ፓብሊክ አድሚኒስትሬሽን በ2001 ተጀመረ። በጣም ሰክሰስፉል ይሰራል። አዲስ አበባ ዩኒቨርሲቲ ያልኩበት የመረጥኩበት ምክንያት አለኝ። ዘ ኦንሊ ኢንስቲትዩሽን ዛት ኢዝ ኢትዮጵያ አንቲል አባውት 2-3 ይርስ አጎ ኢዝ ዛት ዩኒቨርሲቲ ኢት ኢዝ ኢትዮጵያ ኤቭሪባዲ ያለበት ሁሉም የሚሳተፍበት። አሁን ለውጥ እየሄደ ነው። ለውጥ የኤትኒክ ዲቪዥኑ በጣም እየገነነ ነው። ዳቱ ዘ መሴጅ ዩሹድ ሂር። የፌስ የምናደርገው ፕሮብሌም ከባድ መሆኑን የሚያስረዳ ስለሆነ ሁለተኛው የምመላለስበት ምክንያት ብዙ በገጠር መንግስት ትምህርት ቤት ከፍቷል፣ እግዚአብሔር ይስጣቸው። ግን አንዳንድ ጊዜ እስከ ስድስተኛ እስከ ሰባተኛ ሲማሩና ተማሪዎቹ ከዚያ በኋላ ወደ ከተማ መሄድ አለባቸው፣ ወደ ከፍ ወዳለው ከተማ። አትሊስት እኔ ባደግኩበት ኤሪያ ወደዚያ ሲሄዱ ብዙ ችግሮች አሉ። ሴቶቹ ከተማ መሄዱን ይፈሩታል። አሁን አድገዋል፣ ሬፕ መሆን አለ፣ ብዙ ችግሮች አሉ። ሬፕ መሆን አለ ካልኩ አይቀር የሚያሳዝነው ያሉንም አሁን ሁለት ሶስት ሴቶች ብቻ ናቸው እዚህ ቤት። የእህቶቻችን አለመማር ብዙ ምክንያት አለው። የልጆቻችን አለመማር ብዙ ምክንያት አለው። ዲዲ ነው በአንድ ስኩል ይር ብዙዎቹ ሴቶች ሲያንስ ከሃይ ስኩል ያሉት በአንድ ስኩል ይር ከ47 እስከ 49 ቀን ትምህርት ቤት ሚስ ያደርጋሉ። ለምን ሚስ እንደሚያደርጉ አይሆፕ ታውቁታላችሁ። ፔሬድ ይመጣል፣ የአበባ የሚባለው ነገር እና ብዙ ችግር ስላለ ከዚያች ሀገር ያን ሁሉ እኔ እና ከአብረውኝ ከሚሰሩ ጋር ሰዎች ጋር እየተረዳዳን አንዳንድ ነገር ለመስራት እኔ ብዙ ጊዜ እመላለሳለሁ። ስለዚህ ዛሬ ላቀርበው የሚፈልገው ነገር ጊዜው ሊደርስ ነው። እኔ በእውነቱ አንድ ሁለት ሰዓት ሶስት ሰዓት ቢኖረኝ ደስ ባለኝ ነበር። የምመላለስባቸው ነገሮች ዋናዎቹ እኔ ናቸው። በዚህ ባለፈው አመት ግን ከጃንዋሪ እስከ ኤፕሪል መጨረሻ ሶስት ወር ኢትዮጵያ የቆየሁበት ምክንያት አሁን በምናገርበት ቶፒክ ለመስራት ነው።
የምናገርበት ቶፒክ ስለ ሚዲየሽን ነው ሽምግልና የሚል ነው ሽምግልና በዚያች ሀገር ታውቃላችሁ ሰው ሰውን ካላወቀ ጉቦ ካልከፈለ እንኳንና ባሁኑ ዘመን በጀሃነም ጊዜ እንደዚያው ነበር አሁን ግን ብሷል አሁን በጣም ብሷል ለምን በእግርህ ብቻ ትመጣለህ በእጅ ለምን አትመጣም ነው የሚባል መኪና እየነዳችሁ ሲያቆማችሁ ታክሲ ነጆቹን ነው የምጠይቅ እንግዲህ ይሄን ሲያቆማቸው ወጣትሉና ወንድሜ ፍርድ ቤት ዶ ዳኛው የሚቀጣኝ ለምን አንተ አቀጣኝም ይላል እና እሱማ ጥሩ ነው ይላል ቅጣቱስ ምንድነው ይላል ብጫ ነው ወይስ አመድ ነው ነው ቋንቋ ብጫ ማለት 50 ብር ማለት ነው አመድ ማለት የድሮ 100 ብር ታሳውስ እንደሆነ ትንሽ አመድ መልክ ያለው ነበር 100 ብር ነው ወይ ማለት ነው ይሄ ነገር በጣም ኢንቴንሲፋይድ የሆነበት ጊዜ ነው ባንክ እንኳን ክብር ጌታዬ አብሲኒያ ባንክ እንዴት እንደሆነ አላቅም እርሶ ከጀመሩት ግን ብዙዎቹ ባንኮች ፕራይቬቶቹም የግሎቹም የመንግስትም ሰርተን ፐርሰንቴጅ ጉቦ ካልከፈላችሁ እዛችሁ ቃለ መውጣት ገንዘቡን ለማግኘት አትችሉም ያም ኔጎሺየትድ የሚሆን ነው ይሄ ሰዎቹ ያደረጉትን ያዩትን የመሰከሩትን የሰጡኝን ነው ምነግራችሁ ይሄ ችግር ስላለ እኔ በኩሌ አንዱ ለዚህ ይሄን ለማትሊስ ለማስተጋገስ በዚያች ሀገር ኮርት አኔክስድ ሚዲየሽን የሚባል ነገር ቢጀመር ይችላል በየ በ2005 ሞክሬ ነበር ሳይሳካ ቀረ እንደገና አሁን የጠቅላይ ፍርድ ቤቱ ፕሬዝዳንት ይሳካል ዚስ ታይም እና ባክናና አርዳን ስላሉኝ ሄጄ ሞክሬ ነበር ይሄን ከተናገርኩ አይቀር ሌላው ጉቦ ሳይሆን ሌላም ችግር አለ በኢትዮጵያ አሁንም ኮመርሻል ነው በጃንሆይ ጊዜ የነበረው ነው ምክንያቱም ደ ሎየርስ አር ሄር ለውጥ ለማድረግ እየተሞከረ ነው ከዚያ በወዲም የወጡት ብዙ ነገሮች ሊረዱ አልቻሉ ይሄን የነገሩኝ ነው እንግዲህ እኔ ሎየር አይደለሁም ይሄን ተናግሬ ያለው ትናንትም እንደገባኝ ሁለት ሰዎች ቢካሰሱ ለቢዝነስ ለ10 አመት የቆዩ በብዙ ሚሊየን ብር ኢንቨስት ያደረጉ ክስ ከመጣ በኋላ የሁለቱም ገንዘብ ላይነኩት ገንዘቡ ይታሰራል ፍሪዝ ያረጋል ይሄን ዳይሆን መፍትህ መፈለግ አለበት ነው አንዱ እንግዲህ ለዚህ ሁሉ መዳኒቱ ያጭቅጭቅ ገንዘቡንም እንዳይዘው ስራውንም እንዳያቆመው ብዙ ችግሮች እንዳይፈጥር በብዙ አገሮች የሚደረገው ይሄ ኮርት አኔክስድ ሚዲየሽን የሚባል ነገር ነው ያንን ለማስተማርና ማኑዋል ጽፌ ትሬኒንግ ዘ ትሬነርስ የሚባለውን ሰጥቼ ነው የመጣሁት ያንን ለማድረግ በመሞክርበት ጊዜ ብዙ ቢሮዎች ገብቼ ነበር እንደምታውቁት ዘጠኙም ክልሎች የራሳቸው ከፍተኛ ፍርድ ቤት የዚያ ፕሬዝዳንት ቫይስ ፕሬዝዳንት አላቸው እና እነዚህን ሰዎች ሁሉ ለማነጋገር እድል ሰጥቶኝ ነበር ሳነጋግር የተረዳሁት በተቻለ መጠን ከዚህ ወረቀት ላይ ሪፍሌክት ለማድረግ ባጭሩ ትልቅ ወረቀት ነው ከተን ፔስት አድርጌችን 9 10 ፔጅ እዚህ አስቀምጫለሁ ብዙ ነገሮች ነገሩኝ ግን ይገርማችኋል ስለ ለውጥ ያላችሁ አስተሳሰብ ብዙዎቹን እንደተረዳሁት ከፍ ያለ ነው ካድሬዎች ናቸው አስቡበትም ሊባል የሚቻል አይመስለኝም ብዙ ነገር ለውጥ ያስባሉ እንዳልኳችሁ አም ሶሪ ለትንሽ ኢንተራፕሽኑ ቀደም እንዳልኳችሁ ከ ለውጥ በሚል ትምህርት በማስተምርበት ጊዜ ለልጆች ለተማሪዎች ለልጆች ሁሉ ነበር በኢትዮጵያዎቹ ትዝ ብለው ነው የዚህ ሀገሮቹ ትልልቆች ሰዎች ናቸው ስለ ለውጥ ስታስቡ please start with the end in mind ላቸዋለሁ the end in mind እኔም ለነሱ የምሰብከውን ለራሴ ፕራክቲስ ላረገው ፈልጋለሁ ዛሬ እና የፕሬዘንቴሽኔ ኤንዱ ሁለት ነገሮች ናቸው እና በሱሉ ጀምር ፈልጋለሁ ንባብ ማነበው ይሄን ብቻ ይሆናል
ይኸውም አንደኛ ይሄ እኔ የማቀርበው ኮንሰፕቹዋል ፔፐር ሪሊ ኢዝ ናት አ ዲቴይልድ ሮድ ማፕ አ ፉሊ ዲቨሎፕድ ሃው ቱ ማኑዋል ኦፍ ሚዲየቲንግ ከፖለቲካል ስፔስ እንደምታውቁት እንደምታዩት ፎር ዲ ኦፖዚሽን ፓርቲስ. It is neither meant to be a critical analysis of the complex political economy issues of Ethiopia. It's not. The attempt rather is to help begin positive and constructive conversation to address the challenges and opportunities that our country is facing. እነዚህን ቃሎች ስፔሲፊክሊ የመረጥኩበት ምክንያት አለኝ። አገራችን ብዙ ቻሌንጆች ፌስ አርጋዋታል። አገራችን ደግሞ ብዙ ኦፖርቹኒቲ ፌስ ያደረገችው አለ። ጥያቄው ከየትኛው ላይ ካፒታላይዝ ልናረግ ነው የሚል ነው። ይሄንን ችግሩንም መፍትሄውንም ለመወያየት የማስበው ነው። ብዙ የተሞከሩ ነገሮች successful ስላልሆኑ ሌላ አይነት አስተሳሰብ ቢንጀምረስ ሌላ አይነት engagement ቢንጀምረስ በሚል ነው ይሄ mediating what happened to it oh ፓወርፖይንቱ ስላለ ከእጃችን ቀጥል ነው ያለ ዶክተር ብርሃን። ለውጥ ኢምፖርታንት ሆኖ ሳለ ተገቢ ሆኖ ሳለ ይህን ለውጥ ለማምጣት የሚመሞከር ሌላ ያለው ምንድን ነው ነው? እኔ እንግዲህ ሚዲየሽን ሽምግልና የሚለውን ሀሳብ ሳቀርብ ሚዲየሽን የሚለው ነገር ሽምግልና የሚለው አነጋገር በኢትዮጵያችን የተለመደ ይሁን እንጂ ብዙ ችግር አለበት። ብዙ ችግሮች አሉበት። ኒውትራሊቲ የሚባል ነገር አለ። ኢምፓርሻል የሚባል ነገር አለ። በእኛ አነጋገር እንደምታውቁት የበደለ ወታደሩ ነው ግን ገበሬው ካስ ይባላል። ትልቁ መረጃ ለዚህ የቅንጅት ሰዎች በታሰሩ ጊዜ የሆነው ነገር ነው። መጀመሪያ ያንን የሽምግልና ስራኛ ሲንጀምር ያሰብ ነውና በኋላ የተፈጸመው የተለያየ ነው። ኤቪደንሱ በጃንዋሪ 2006 የተጻፈው ሁሉ ደብዳቤ ያለኝ እኔ ዝም እየከሰስኩ ሳይሆን ላሳይ ይችላልው። እኛ ሲንጀምረው የነበረው ይሄ ነገር እነዚህ ሰዎች በውይይት እንዲፈቱ የሚል ነገር ነበር። ግን እኛ ከጀመርነው በኋላ ሌላ ሰዎች ገቡና ውጤቱን የምታውቁት ነው። ሰዎቻቸው የተገደሉባቸው ሰዎች እስር ቤት 18 ወር የታሰሩት ሰዎች ይቅርታ ጠይቀው ነው ወጡ። መንግስት ነው ይቅርታ ሊጠይቅ የሚገባ የነበረው። It was the other way around. እና ያንን አይነቱ ሽምግልና ሳይሆን ሞደርናይዝድ የሆነ ሽምግልና ከባህላችን ስለሆነ ግን ያው ባህሉ እንዳለ ይቀጥላል የሚለው ነገር ልክ አይደለም። ለምሳሌ አሁን ቀደም እንደነገርኳችሁ ብዙ ፍርድ ቤቶችን እጄ መጎብኘት ስለነበረብኝ ኮርት አነክስድ ሚዲየሽን የሚሆነውን ማደረጋለበት ሲባል በኦሮሚያ ለምሳሌ የገዳ ሲስተሙን ተከትለው ወደ 45000 ኬዞች ሪፈርድ ሆነው 16000 ሰክሰስፉሊ ሚዲየትድ ሆነዋል። ግን ያደረጉትን ሰዎች ስንጠይቃቸው ብዙ ችግሮች አሉባቸው። እና ያንን ችግር የሚቀርፍ የሽምግልና አይነት ከሆነ የኢትዮጵያን ህዝብ ሊያገለግል የሚችል አቀራረብ ነው ብለን
biye asvalo, ndani mimi asubu lela buzu sawechalo. Selezi, kazi ala madras, yanin yeshumgili nasara ala makahad, ene majumare, yallo ahuni, ye demokrasi sinasrat minindohana, bacharu, hulatanya, yehenin yalloun, yahunun demokrasi, buzu chigroch slalu bet, Mami kata law slide nasa yo sena minchil, nasun indet makara farla bacho, kaziada gmo, hulet aine timoch bifataru. Actually, worak atu milo, hulet tim mia maludu, sostenya tim mia stammer, no milo. Lena vianem binareg ila. እንደምታውቁት ብዙ ጊዜ ኢትዮጵያ ውስጥ ኤሌክሽን አለ ብዙ ሄደንበታል አሁን ግን የሚያሳዝነው ኤሌክሽን በማንኛውም ሀገር ኢቭን ኤስታብሊሽድ በሆኑት ዲሞክራሲዎች ሀገር ጉድለት አለበት ኢትስ ሪሊ አን ኤክስፐሪመንት አን ኤክሰርሳይዝ ኢን ጋቨርናንስ ግን የኛን ችግር የሚያደርገው ብዙ ውጥረቶች ፈጥሯል እነዚህን ውጥረቶች ሊቀረፋበት ያልቻለው ምክንያት መዘርዘር ሳይሆን ምርጫ ፐርሳይ የሚጠቅመው ነገር ምንድነው ተብሎ ቢታይ አክቹአሊ አንዳንድ ጊዜ ምርጫ ከሚኖር ይልቅ ምርጫ ባይኖር ነው የሚሻለው ምርጫ ባይኖር የኮንፍሊክት ሪዞሉሽን ሊትሬቸሩ እንደሚያሳየን ያለው መንግስት ለጀትመት ከሆነ ፕሮፌሰር አለማንተ ትናንትና ያንን ቃል ደጋግሞ ተጠቅሞ ነበር how do we get into legitimacy የሚለውን maybe በውይይት ጊዜ ልናደርገው እንችላለን ምርጫ የለለበት ዝም ብሎ ያላገዛዝ ራሱ ወደ ጦርነት አይወስድም ተቀባይነት ካለው ሩል ኦፍ ሎ ካለው ያ አንዱ ነገር ያ ነው ትናንትና ተደግሞ ስለ ኢኮኖሚክ ዴቨሎፕመንት ይነገር ነበር እንዲያውም ዶክተር አልማዝ እኔ ግራጋውቶኛል ኢንቨስትመንት ኢን ኢንፍራስትራክቸር ምን ማለት ነው ምንም ጥያቄ የለው በኢትዮጵያ ብዙ የ infrastructure development እንዳለ የመንገዶቹ እኔ ወደ ሰሜንም ወደ ደቡብም በሁሉም ቦታዎች በመኪና ስለምጓዝ ጥሩ የሆነ ነገር infrastructure አለ ምንም ጥያቄ የለው economic developmentም ዶክተር አክሎግና ዶክተር ብርሃኑ ትናንት ሲሉት እንደነበረ ማን ነው የሚጠቀመው ማን ነው የማይጠቀመው የሚለውን ጥያቄ sustainable no idellem yemilawum tiyaqe ndalleb izen economic development mikahad mohunu tiyaqe yellaw percentage unkwan per gnp untunu gara unkwan irgitim bayhon gin chigru please qoyen gin chigru economic development actually wede gichit inji wede denennet yemawsidbet bizu mikniyatoch allu ወደ ችግር እንደውም የሚወስድበት ምክንያቶች አሉ። የብሔረሰቡ አያያዝ የብሔረሰቡ አኗኗር የብሔረሰቡ ፐርሰፕሽን ስለዚህ ስላለው ያለው ኢኮኖሚክ ዴቨሎፕመንት ብዙ ተጽዕኖ ሊያመጣ የሚችልበት ብዙ ጥናቶች አሉ። በተለይ በኢትዮጵያ ውስጥ ማን ምን ያገኛል ማን ነው በቀላሉ ባጭሩ ጊዜ መልታ ሚሊየነር ይሆነ ብቻ ጥያቄ ሳይሆን ይሄ ከኔ ጎን ያለው ሰውዬ ሆሪዘንታል ተብሎ የሚነገረው ነገር ምን ያገኛል እኔስ ምንድነው ማገኘው የሚለው ጥያቄ በሚነሳበት ጊዜ የህዝቦች ግንኙነት በደከመበት ጊዜ የባሰ እንደውም ፕሮትራክትድ የሆኑ ችግሮች ይመጣሉ
ከኛ ደግሞ እዚህ እንደምታውቁት አንዱ ትልቁ ሁለት ሶስት ትልልቅ ነገሮች አሉ። የኤትኒክ ስትራቲፊኬሽን መኖር ምንም ጥያቄ የለው። ይሄንን ምክር ሰው ካለ ኢትዮጵያ በቅርቡ አለድክም አለድሽም ማለት ነው። አገሪቱ በኮራፕሽን አልጠለቀችም። አንድ ያርሲ ወንድሜ አገር ለቃችሁ ዝለ ቆያችሁት ሰዎች አሩሲ ማለት ነው አርሲ አንድ ቀን ቁጭ ብለን ስናወጋ አምስት ደቂቃ ቀረኝ ኦኬ ምን አለኝ ከአንድ ችግር ተፈጥሮ ከውጭ መተው ጥሩ ነገር ገጠር ስራ የሚሰራበት ነገር የሚሰጡን በርከት ያለ ገንዘብ ትንሽ እንጂው አለችው ልንሰራ ብለን ገንዘቡን አላስ እንዳይገባ አደረጉት እና ይሄን ለሙስና ሚኒስተሩ ለሙስና ኮሚሽነሩ ሄድኩልን ነግረው አለኝ እና ምን አለህ አልኩት ሪኮርድ ያያረክ አይደለም አይደለም አልኩት አለ ይኸውልህ አለኛል እኛ አሁን ይሄ ነገር ይሄ ትልቅ ነገር ነው ወይ አገሪቱን ያጠፋታል ወይ ነው እንጂ ይሄን ትንንሹን ተውባክ አይኖ እንዲልል አይገባ ብሎ አለኝ አለና ነገረኝ ስለዚህ ችግር መኖሩ ጥያቄ የለው ኦኬ እንግዲህ ይሄ ነገር በተለይ የኮራፕሽኑ በፍርድ ቤቶችና በፖሊሶች በአገር ጸጥታ ላይ ያመጡ ለሚችሉት ለእንደነዚህ ያሉት እንትኖች ስለሆነ አንዱ ችግሩ ይሄ እየተባባሰ መሄዱ ምንም ችግር የለውም አምስት ደቂቃ ከቀረኝ አሁን ማራት ሊሆን ነው ወደ መጨረሻው ጋደም እንሄድ ስለ ሁለቱ ቲም እንነጋገር አሁንም እንከጥላለን ማለት ነው ሁለቱ ቲም የማስበው እርግጠኛ ነኝ when you hear the word ሁለቱ ቲም የመጀመሪያው ጥያቄ ባምሯችሁ የሚመጣል ለምን ሁለቱ ቲም የሚለው ነው እንደማስተውለው ከሆነ የመጀመሪያው መንግስትን የሚያነጋግሩ ታማኞች መንግስት ሊያምናቸው የሚችላቸው ሰዎች መገኘት አለባቸው ይሄም ከወረቀቱ እንደገለጽኩት ባለፈው አመት በ2014 አዲስ አበባ ለ10 ቀን ቆይቼ ነበር on my way from Zambia እና አንድ የወርክሾፕ በዚህ ቶፒክ ሰጥቼ ነበር እና ሽማግሌዎቹ አገር ሽማግሌዎች ነን የሚሉት ሰዎች ምን አሉኝ እኛ እኮ ለማስታረቅ አሁንም በዚህ በኢሌክሽኑ ፓርቲሲፔት እንዲያረጉ ኦፖዚሽኖቹን ሞክረን ነበር ግን እኛን የመንግስት ተወካዮች ነው እንጂ ሽማግሌዎች ነን ብለው አምኑንም አሉኝ ይሄ እውነት ነው ተደግሞ ከኦፖዚሽኖቹ ፓርቲዎች ጋር ከሁሉም ተገናኝቼ ስላወጋው አዲስ አበባ እነሱም እንደዚያው ነው የሚሉት ስለዚህ አንደኛው ቲም መንግስት ሊያምነው የሚችል ግን ትሬኒንግ የወሰደ በኢትዮጵያ አንተምተው ሳይሆን ኢንተግሪቲ ባለው ፕሮፌሽናል በሆነ ኮድ ኦፍ ኮንዳክት ኮድ ኦፍ ኤቲክስ ባለው መሰረት ተንደርድሮ ትሬኒንግ ለመንግስት ፋክት የሚያቀርብ መኖር አለበት የምታደርጉት ነገር ሁሉ ነገር መጥፎ ሆኖ ሳይሆን here are the bottlenecks you are creating አውቃችሁትም ሆነ አላወቃችሁትም ሆነ ይሄን really to get a sense of really this why Brahanu saying this is you have to be in Addis Ababa you have to be in many of the places I have been talk to them privately ሰዎችን ስታነጋግሯቸው የማያውቁት ነገር ብዙ ነው የማያውቁት ነገር ብዙ ነው ያወቁትም የሚያደርጉት የጠፋባቸው ነገር ብዙ ነው ለውጥ ለመምጣት እኔ እንደምመስለኝ ዘመዶቼ ሶስት ነገር ያስፈልጋል እላለሁ አንደኛ ለውጥ የሚመጣው አንቲሲፔሽን አርጎ ነው ይሄ ነገር ችግር እየተፈጠረ ነው ይሄን ችግር እንዴት አርገን ኦቨርካም እናርገው የሚል ነው ያንን አይነቱ ለውጥ ለማውጣት በጣም ከባድ ነው ክሪያቱም የወደፊቱን የሚያስብ ስለሆነ በተለይ ከወረቀቱ custodians of the status quo be level ያደረኳቸው ግሩፖች ጥቅም የሚያገኙ ሰዎች ክልል ጣራ ነበር ለዚህ ክልል ተብሎ የተሰጠውን ገንዘብ ለነሱ ቤት መስሪያ ያደረጉ ሰዎች ለውጡን አይፈልጉትም ስለዚህ
ለውጡን አንቲስፔቶሪ የሆነውን ለውጥ ለማምጣት የሚሞክረው መሪ ማወቅ መፈለግ ብቻ ሳይሆን ፓወር ሊኖረው ይገባል። አንዱ ጥያቄ ነው በህርኩባቸው ክልሎች የፍርድ ቤቱ ቫይስ ፕሬዚደንቶች ያሉኝ ምንድነው? Where is the center for Ethiopia? Who is really in charge in this country? የሚል ጥያቄ አይጠይቁኝ ነበር። እኔ ደግሞ መልሼ ይሄን ማምታስተምሩኝ እናንተ ናችሁ እንጂ እኔ ሌላ ነገር ለማስተማር ነው የመጣሁ ያለ ነው አይ ነበር። እና እንደዚህ ያለ ማሪ መኖር አለበት አንቲስፓቶሪ አይ ዶንት ቲንክ ይሄ ኢትዮጵያም ይሆን አይመስለኝም። ሁለተኛው ሪአክቲቭ የሆነ ነው ሪአክቲቭ ቼንጅ። ግን ሪአክቲቭ ለማድረግ ሪአክት ቱ የሚደረግ ነገር መኖር አለበት። ቅድም መቶ አለቃም ጀመር አርጎታል ይሄን ነገር ኦፖዚሽኑ ኢን ኢትስ ስካተርድ ፍራግመንትድ አቀራረብ ምንም አይነት ቫይብል የሆነ ሪአክቲቭ የሚደረግ ነገር ሊያቀርብ አልቻለም። ለዚህ ነው ሁለተኛው ቲም ኦፖዚሽኑን ኦፖዚሽኑ የሚያምነው ግሩፕ ኦፖዚሽኑን የሚያጠናክር ግን በዲሞክራቲክ መልክ። ምን ማለት ነው? በዲሞክራቲክ መልክ ሲባል in the name of unity በግድ ሁሉ ሰው ኢትዮጵያዊ ነህ ተብሎ ዩኒቲና መባል የለበትም። ዲሞክራሲ ማለት ሌሎቹ ሰዎች የሚፈልጉትንም ኢንተርቴን ማድረግ ነው። እና አልፈልግም ካለ አንድ ሰው ወይም እንደ ግንቦት ሰባት ለምሳሌ ዋጋለው ካለ መብት ነው ይሄ መብት ነው። ግን ሱፐር ኦርዲኔት ጎል የምንለው ነገር አለነ። ኢትዮጵያዊነት የሚለው ሱፐር ኦርዲኔት ጎል ሆኖ በዚያ የሚፈልጉት በዚያ አካባቢ ሲሆን አንድ ለመሆን ያለበለዚያ ኮሊሽን ለመፍጠር የሚችሉትን የሚያስማማ ሁለተኛ ቲም መኖር አለበት። ያ ቲምም እንደዚሁ ትሬኒንግ ያስፈልጋዋል ፕሮፌሽናል መሆን አለበት። ምክንያቱም ሁለቱ ቲሞች አክሽናቸው ኮንጀክትድ የሆነ መሆን አለበት የተያዘ መሆን አለበት የሚያዝ መሆን አለበት። ግን ያ ሲያዝ ከኦፖዚሽኑ የሰሙትን ዶ ለመንግስት መንገር ከመንግስት የሰሙትን ለኦፖዚሽኑ መንገር አይደለም። ፕሮፌሽናል ሀት መልበስ አለባቸው። መንግስትም ጣላት አይደለም ኦፖዚሽኑም ጣላት አይደለም። የምንፈልገው ሰላም ነው። ኦብጀክቲቭ ቤዝ ሊሆን መሆን አለበት። ሶስተኛው ለውጥ የሚመጣ በክራይሲስ ነው። ክራይሲስ ነው ይሄ ኢትዮጵያ የምታውቀው። የጃንሆይ መንግስት አንቲስፔት አርጎ ለውጥ ሊያመጣ አልቻለም። የደርግ መንግስት አንቲስፔት አርጎ ቀርቶ ሪአክት አርጎ እንኳን ለውጥ ለማምጣት አልቻለም። ዜሮ ዛን አተምት ፊብል ሆኑ። እኔ አይ ሪመምበር 1976 ከአሜሪካ ተመልሼ የኢትዮጵያ ስጋባ ጀነራል ተፈሪ በንቲ 9 ፖይንት ለኤርትራ ብለው ያነበቡት ነገር ነበር። ሳሙ ፊት ሳይ ሰረንደር ዳስ ኖት ኔጎሺየሽን አም ሶሪ። እና ክራይሲስ እስኪሆን መጣበቅ ያለብንም እኔ እንደምገባኝ ከሆነ አገሪቱ ሁለቱን የሚያዘችናለች። there is all kinds of opportunity there is all kinds of danger lurking ሁለቱም they are there specific የሆነ example አንተ ተናገር ካላችሁም በኋላ ልናገር እችላለሁ። ይሄንን ለማድረግ ሶስተኛው ቲም just በሁለት sentence ሶስተኛው ቲም really long term የሆነ project ነው። somehow we have to figure it out እኛ አገራችን ወደድንም ጠላንም አገር ሆና ከኖረች ኢትዮጵያ ለሆርን ኦፍ አፍሪካ ብዙ በረከት ጦርነትም ሰላምም ምታወርድ አገር ናት። ጊዜ ቢኖር በሳውዝ ሱዳን በተደረገው ውይይት ፓርቲሲፔት ያደረኩትን ምን ችግሮች እንዳሉም ላካፍላችሁ ይችላልው ኢትዮጵያ ስለሆነች ያንን ነገር ምትሰራ። እና ሶስተኛው ቲም ሎንግ ተርም የሚሰራ ነው። ለመጨረስ በአንድ ደቂቃ በሁለት ደቂቃ ልጨርስ እነዚህ ቲሞች እንዴት ይመረጡ የሚለው በጣም ክሪቲካል ነው። በጣም ክሪቲካል ነው። how should you select teams እኔ እንደምመስለኝ ስለናንተ አላውቅም። እኔ አመ ማን I have a wife there is lamlam sagaw ግን 50% of ye set መሆኑን እርግጠኛ ነኝ
because I was born from a mother. Bazi be 50% agar li lawot ichilal tawlo metasawu dikmat imeslenyal. Kazi hebasaw bizu tnatoch ezi site yaraqwaachu allu. Setoch involved sihonu not only the negotiation goes better, actually negotiated ihuno yewtaw neger implement lamareg tilik chance yallo setoch sinorban. Ihen tnat no miyasayyo ne adellaw memmelaw. ስለዚህ ቲም ሲመረጥ ወንድ ብቻ ሳይሆን ሽማግሌ እንደኔ ሴት ብቻ ሳይሆን ሌሎችንም የሚያቀፍ ወጣቶቹንም ሴቶቹንም ሴቶቹን ደሞ ስልኔ ስንት ሴት አለ ራውንድ ዘ ቴብል ማለት ያደለም ኢስ ሺ ቻሪንግ ኢት ኢስ ሺ ዳስ ሺ ሃቭ አን ኢንፍሉዌንስ ኦቨር ዘ ፕሮሰስ ኦቨር ዘ አውትካም. That is what I'm talking about. Na indi binareg bonet lemasakat yemichil yimaslenya na bewhala lowiyit gize sileminor bonet ye ziye team asarar mani az organize yargo machen organized mihono yemilaw tiru tiyake no gababetalen odesu gin collectively እኔ ይሄውን ብዬ ልናገር አልችልም አብረን ግን ልናገር መቻል አለብን ለዚህ ማይ ኮንክሉድ አንድ ከሊደርሺፕ ከማስተምርባቸው ክላሶች የምጠቀመው መጽሐፍ ኬን ብላንቸርድ የሚባል ሰው ይያለ ያለው እንዲህ ነው በእንግሊዝኛ ነኖፋስ ወንድም ሴትም ወጣትም ሽማግሌም ነኖፋስ is as smart as all of us na hullachin reframe argen refocus argen I think be ethiopia lay mret lemamtat gizew tnant neber ketnant demo zari alle nege gin gizya ginche tnatochun brief paragachu nuro ሩዋንዳ ሌላ ቦታውን የሆኑት ብዙ ነገሮች በእኛ ሀገር ላይ እየሆኑ ነው. The question is, when do people say enough is enough? ከዚያ እንዳንደርስ መጠንቀቅ ያለብን constructive በሆነ ነገር ጊዜያችን ማጥፋት ያለብን ይመስለኛል. እግዚአብሔር ይስጥልኝ.